ኦሪት ዘፍጥረት ምዕራፍ 31 ከ38 ጀምሮ ያለው ቃል ወንድም ነብይ ጉሩም ያነብልኛል። ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። እንዲህ ላለ ጌታ ቃል 20 ዓመት ሙሉ ከአንተ ጋር ነበርኩ። በጎችህንና ፍየሎችን አልጨነገፈም። የመንጎችንም ጠቦቶች አልበላሁም። አውሬ የሰበረውንም አላመጣውልህም ነበር። እኔ ስለ እርሱ እከፍል ነበር ነበሩ። በቀንም በሌሊትም የተሰረቀውን ከእጄ ትሻው ነበር። የቀን ሐሩር የሌሊትም ቁር ይበላኝ ነበር። እንቅልፍ ከዓይኔ ጠፋ። እንዲሁ በአንተ ቤት 20 ዓመት ነበርኩ። 14 ዓመት ስለ ሁለት ሴቶች ልጆች፣ 6 ዓመትም ስለ በጎች ተገዛውልህ። ደሞዜንም 10 ጊዜ ለዋወጥክ። የአባቴ የአብርሃም አምላክ የይስሐቅም ፍራት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደረኝ ነበር። እግዚአብሔር መከራዬን የእጆቼን ድካም አየ። ትናንትንም ገሰጸ። ተባረክልኝ። አሜን። ኢየሱስ ጌታ ነው። እጅግ በጣም በህይወቴ ደስ ያለኝ ባለፈው ሳምንት አንድ ጉዳይ ሰምቼ በጣም ደስ አለኝ። ያ ምንድነው? የዛሬ 2 ወር አንድ እህት ለማጸለይ መጣች። በጣም ያለቀሰች። ለምንድነው የምታለቅሽ ያልኳት፣ ነገረችኝ። 17 ዓመት ሙሉ ከባሏ ጋር እንደቆየችና ልጅ እንዳጣች። ባሏና የባሏ ቤተሰቦች እኛ ካንተ ልጅ እንፈልጋለን፣ እቺ ሴት አትወልድም፣ ሌላ አማራጭ ፈልግ፣ የቀረ ይቅር ብሎ ተነሱባት። ከዛ ባሏ ይወዳታል፣ ግን ስለማትወልድ እንግዲህ ምንም ማድረግ አልችልም፣ አሁን መሄድ አለብሽ አላት። እያለቀሰች መጣች። 2 ቀን ሙሉ ቆየች። አብሬ ጸለይ ጾም ነበር ገስታው ስለይ በጌታ ፊት አልቅሽ ጸለይኩ። ለባሏ ደወልኩ። የዛሬ እስከ ዛሬ ወር ድረስ ምንም ጽንስ ከሌለ ትይት አንድ ቻንስ አልኩ። ባሏ ጌታን ይፈራል፣ ልጅ ፈልጓል እንጂ አረ አንድ ወር ቀርቶ 2 ወር በተቀመጠች አንድ ዓመት በሆነ ብቻ ጌታ ያደርገ እንጂ ያደርጋል ልጅ አልኳት። አሜን። ይሄ ቃል የማቃል ነው። እግዚአብሔር ቃል። አሜን። በወሩ አረጋዘች። አሜን። ድል ነው። አሜን። ወደ 3-4 ቦታ አዩ እንደማትወልድ ዶክመንት አላት። አትወልድ የተባለች ወለደች። ከደከማችሁበት ባዶ እጅ አትወጡም። አሜን። ከቆያችሁበት ባዶ እጅ አትወጣም። አሜን። ከለፋችሁበት ባዶ እጅ አትወጣም። አሜን። እስኪ ቀኝን ከፍ አድርግና ከቆየሁበት ከደከምኩበት ከለፋሁበት ቀን ማታ ካልኩበት ከዛ ጉዳይ ከዛ ቢዝነስ ከዛ ትዳር ከዛ ከተማ ባዶ እጄ በኢየሱስም አልወጣም። ይሄ ነው የሰማው። አሜን። ይሄ ነው የሚሆነው። አሜን። ድገሙና ባዶ እጄ አልወጣም። ድገሙና ባዶ እጄን አልወጣም። በጌታ ፊት ሆኜ ነው የምናገረው። በኋላ ስጸልይ እንመለሳለን። ለዚህ ጉባኤ፣ ለዚህ ከተማ፣ አሁን ለምሰማ፣ ላንተም ላንቺም የዛሬ ምሰጅ ይሄ ነው። አሜን። ላንተ መርሲ እንዲሆን። አሜን። ዛሬ የሰማው ነገር ይሄ ነው። አሜን። ከቆያችሁበት ከየትኛው ጉዳይ ባዶ እጅ አትወጡ። ኢየስ። አሜን። ከለፋችሁበት ባዶ እጅ አትወጣም። አልወጣም። እስቲ ባዶ እጅ አልወጣም በሳን። ባዶ እጄን አልወጣም። እስቲ አንዴ ባዶ እጅ አልወጣም በሳን። ባዶ እጄን አልወጣም። ረጅም ዓመት ቆይታችሁ፣ ረጅም ጊዜ ሰርታችሁ፣ ለፍታችሁ፣ ደክማችሁ፣ ቀን ማታ የሰው አፍ ፌስቡክ ብቻ ብዙ ተብላችሁ ብዙ ሆናችሁ አሁን ባዶ እጅ አልወጣም። አሁን ባዶ እጅ አልወጣም። አሁን ባዶ እጅ አልወጣም። አሁን ባዶ እጅ አልወጣም። ተባረኩልኝ። አሜን። ላባ ያዕቆብ በጣም አሳደደው። ያዕቆብ ደክሟል። ለአንድ ሴት 7 ዓመት ለአንድ ሴት 7 ዓመት ለበጎች 6 ዓመት 20 ዓመት 20 ዓመት አዎ፣ ዋጋ ከፍሎ ደሞዙ እየቀየረ አስር ጊዜ። ላባ ስታየው ዘመድ ይመስላል። ስታየው ጓደኛ ይመስላል። የሆነ ቤተሰብ ይመስላል። አጎት
አጎት ይመስላል አጎት ይመስላል ግን ውስጡ አይታወቅም ውስጡ አይታወቅም ዋጋ ያስከፍላል ላባ ያሰራል ያሰራል ያለፋል ያለፋል ግን የልፋቱን ዋጋ አይከፍልም ደሞዝ አይከፍልም ያደክማል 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 ለአንድ ሴት 14 አመት ለሁለት ሴት አለ እንጂ መጻፉ ያዕቆብ የኖረው ለሁለት ሴት አለም ለአንድ ሴት ብሎ ነው 14 አመት ዋጋ የከፈለው ሚገርመው ነው ያዕቆብ ላባ ብልጥ ነው ብልጥ ነው ከፈለገ የሰባት አመት ድካም በሚያምር ንግግር ይቀይራል ይቀይራል ሰባት አመት ለፍቶ አገኘው ሲል ምሽት ላይ ቀይሮ ያስገባበታል በጠዋት መጥቶ ለምን እንደው እንደዚህ ያደረክብኝ ብሎ ሲጠይቀው እንደዚህ ይለዋል ታላቅ ይያለች ታናሽ አታገባም ይለዋል የሰባት አመት ልፋቱን በአንድ በሚያምር በጥበብ አማርኛ ይቀይርበታል የላባ ስራ ይሄ ነው ያ ጉዳይ ሳይንስ ሊያጠፋው ነበር ሊያጠፋው ነበር ሊገለው ነበር አሳደደው የትናንትናው ሳይንስ ሳይንስ የምስራች አሜን የምስራች አሜን በቤተሰብ የተጎዳችሁ የምስራች አሜን በወንድም የተጎዳችሁ የምስራች አሜን በአባት የተጎዳችሁ የምስራች አሜን በጴንጤ የተጎዳችሁ የምስራች አሜን በባል የተጎዳሽ የምስራች አሜን በሚስት የተጎዳሽ የምስራች አሜን በእንትና የተጎዳሽ የምስራች አሜን የሰራዊት ጌታ እግዚአብሔር ይክሳችኋል አሜን እንደው በዚህ ሳምንት ያስጠነቅቀዋል አሜን ጠላትን ያስጠነቅቀዋል ያስጠነቅቀዋል አሳዳጅን ያስጠነቅቀዋል ያስጠነቅቀዋል መጥፎ ሰዎችን ያስጠነቅቀዋል ያስጠነቅቀዋል ሰበታልካ ይገባል ይገባል ኢየሱስ ጌታ ነው። Yes, amen. ኢየሱስ ጌታ ነው። ጌታ ነው። ድገሙና ቀኝ እጅ ከፈርግን አሁን ባዶ እጅ አልወጣም። ባዶ እጄን አልወጣም። ባዶ እጄ አልወጣም። ባዶ እጄን አልወጣም። ለፍቼ ለፍቼ ባዶ እጄ አልወጣም። ባዶ እጄን አልወጣም። ቆይቼ ቆይቼ ባዶ እጄ አልወጣም። ባዶ እጄን አልወጣም። ሰርቼ ሰርቼ ባዶ እጄ አልወጣም። ባዶ እጄን አልወጣም። ኢየሱስ ጌታ ነው። አሜን። ስለዚህ እንይ ይሆናል። ይሄ ወር ላንተ የመጨረሻ ለእግዚአብሔር የመጀመሪያ ይሆናል ጂሰስ አሜን ላንተ የመጨረሻ አሜን እሱ ግን የመጀመሪያ ይሆናል ይሆናል አንተ ደክማል እሱ ስራ ይጀምራል ይጀምራል ጠላትን ያስጠነቅቃል ያስጠነቅቃል ወዳጅን ያስጠነቅቃል yes ኪዳኑን ይፈጽማል አሜን በዚህ ወር ሆኖ ታገኛለህ አገኛለሁ እስኪ ቀኝ ከፈልክና ሆኖ አገኛለሁ ሆኖ አገኛለሁ ዛሬ ለብዙዎቻችሁ ትንቢት አይነገርም ይፈጸማል አሜን ማህተም ይመታል ይመታል በስልኬ ሪከርድ ያደርጋል አሜን በማስተሳ ያስቀው አሜን ከነቢ እንትና እየሰማው ከእንትና ብኩ እየሰማው አሜን በራእይ ያያችሁ የቆየ ተስፋችሁ አሜን አሁን ይፈጸማል ይፈጸማል አሁን ይፈጸማል ይፈጸማል አሁን ይፈጸማል ይፈጸማል ኢየሱስ ጌታ ነው አሜን ተባረክ ወጭ ወልኝ ጄላ ፕራዳ ባሳካታያ አሜን ሎቫዲያ ዳቦስ አሜን አትሉማ አሜን ያዕቆብና ኤሳው ወንድማማቾች ናቸው ወንድማማቾች ናቸው የአንድ እናት ልጆች የአንድ እናት ልጆች ግን እናቱ ርብቃ የምትወደው ያዕቆብ ነው ያዕቆብን ነው የምትወደው አባቱ የሚወደው ኤሳው ነው ኤሳውን ነው የሚወደው ይስሐቅ አረጀ አረጀ አይኑ ፈዟል ፈዟል ሊሞት ቀርቧል ቀርቧል ሳልሞት በህይወት ይያለው ሊባርክ ይፈልጋል አዎ አብላኝ ያለው ለማን ነው ለኤሳው ለኤሳው አዎ አብላኝ ያለው እውነት ነው ከዛ ጫካ እሱ ሄዷል ሄዷል ይሄን ወሬ ማሰማች እናት ይየው ሰማች ርብቃ ሰማች አዎ እሷ ደሞ ሾልካ እዛ መጣች ለያዕቆብ ሰጣች ሰጠችው ለያዕቆብ እንዲያለችው አንተ ግባና በረከቱ ላንተ ውሰድ ለኤሳው ነው የሚገባው በረከት ላንተ ውሰድ አለችው ያዕቆብ ፈራ እሷ እንደዚህ አለች ባንተ ላይ የሚመጣው በኔ ላይ ይምጣለችው ግባና ውሰድ አለችው እናትየው ከኤሳው ልቅ ለያዕቆብ የተለየ ትኩረት ያላት ያዕቆብ ትንቢት አለው ምን የሚል ትንቢት አለው ታላቁ ለታናሹ ይገዛል የሚል ትንቢት ይሄ ትንቢት የግድ እንዲፈጸም ይሄ በረከት መግባት ያለው ኤሳው እጅ ሳይሆን ያዕቆብ እጅ ነው አሰራሩን ቀይሮ ነው እግዚአብሔር ነገሩን ይሰራው እናቱ የምትወደው ያዕቆብን ያዕቆብን ያው ትምቱ ሰምታለች ሰምታለች አባቱ የሞተው ኤሳውን ኤሳውን ስለሚያበላ ስለሚያበላ አደን ስለሚችል ዱር መሄር ስለሚችል ግን የሚገርመው በአቋራጭ መጣና ያዕቆብ በረከቱን ይዞ ሄደ ኤሳው ከሄደበት ሲመጣ አሁን እኮ ባረኩ ካለ ነው እኔ አይደለሁም አለ እና በቃ አለ ወንድም ያዕቆብ ወስዶብሃል አለ ከዛ ኤሳው አለ እንዲህ ነው yes በጣም ተናደደ ልብሱን እንትና አጠፋለሁ በአይኔ ታያለ እ ወንድም ብዙ ካለ በኋላ ግን ያለው እንዲህ ነው አዎ ለመሆኑ ሌላ በረከት የለም አለ የለህም ወይ አለ ሌላ በረከት አንተ እጃችሁ ከፍ አድርጉልኝ ይሄ ነው ይፈልኩኝ ቀኝ ከፍ አድርግልኝ የምስራች አሜን ሌላ በረከት አለ አሜን ሌላ ከተማ አለ አለ ሌላ ስራ አለ አለ ሌላ ጉዞ አለ አለ እስያን ሌላ አለ በዛ ሌላ አለ አሜን ብሩሜ እንዲቆምልሽ እሺ እንዲበልልኝ እሺ አንድ ሰው ስልኩን ስለዘጋ ልብ አይውደቅ አንድ ሰው ስልኩን ስለዘጋ ልባቹ እንዳይውደቅ አንድ ሰው ሐሳቡን ስለቀየረ ልብ አይውደቅ አንድ ሰው ሐሳቡን ስለቀየረ ልባቹ እንዳይውደቅ እግዚአብሔር ሌላ ሰው ያስነሳል እግዚአብሔር ሌላ ሰው ያስነሳላችሁ
ዛሬ መልእክታ ላይ ተቀበላላችሁ ወይ? የተማመናችሁት የተደገፋችሁት የክፉ ቀኔ ያላችሁ ዛሬ ሐሳብ ይቀይር። ዛሬ መልእክታ አለኝ እንደዚህ ብዬ እናገራለሁ። ሐሳብ የማይቀይር የተሻለ በር ይከፍትላችኋል። ወይኔ አዲስ አበባ የተሻለ በር ይከፈትላችኋል። አጠገብ ያለውን ገፋርግና ሌላ አለ በለው። ንገረው ሌላ አለ በለው። ቁጫሉና ስሙኝ ኢየሱስ ጌታ ነው። አንዳንዶች የምትጠብቁት መንገድ አለ። ለምሳሌ በንትና በኩል አሜሪካ ባለው አጎቴ ካናዳ ባለው እናቴ እግዚአብሔር መጥቶ እኔን ይጎበኛል ብላችሁ ተስፋ አድርጋችሁ እስከ ዛሬ ድረስ የቆያችሁ ሰዎች አላችሁ። የኤሳው ተስፋ የአባቱ የይስሐቅ በረከት ነው። ግን የሚገርመው በረከቱ ከእጁ ወጥቷል። ግን የሚገርመው መጨረሻ ላይ እንደዚህ ያለ አባቴ ሆይ አለ። አቤት። ሌላ አንድ የቀረ የለህም ሆይ አለው። ዛሬ እንደዚህ ብዬ መናገር ፈልጋለሁ። አበቃ ላላችሁት ጉዳይ አንድ ድል አላችሁ። አይቀጥልም ላላችሁት ጉዳይ አንድ ድል አላችሁ። ተዘጋ ላላችሁት ጉዳይ አንድ ድል አላችሁ። አላቅም እግዚአብሔር ለአንድ ሰው አሜን ሲል ይሄ በሕይወቱ ያደርጋል። እኔ ምን እሺ ኤሶ አዘነ አዘነ ተናደደ እኔ ይመስለኛል። ኤሶ ያዘነው ለምንድን ነው ብዬ ዝም ብዬ ሳየው ኤሶ እርግጠኛ ሆኗል። እውነት ነው አባቱ እንደሚባርከው። አዎ በዚህ ጉዳይ አይጠራጠርም። አይደራደርም። አባቴ ቃል ገብቷል ሳይሞት ልባርከኝ ነው። ራሱ ነው ያላከኝ። ራሱ ነው ያነሳሰን ብሎ ተስፋ አድርጓል። ሁለተኛ ነገር አነሰ በዛ ጫካ ሄዷል። አውሬ ዝም ብሎ አይያዝም። እውነት ነው ደክሟል። ለፍቷል። ሰርቷል። ሲመጣ ግን በረከቱ ተወስዷል። የመጀመሪያ ቃልም አባቴ ከዚህ በፊት ያዕቆብ ሸውዶታል በመስሮት። አሁን ሁለተኛ ጊዜ ነው የጉዳይ። ከዚህ በፊትም በረከቱን ቡኩርናውን እንደ እግዚአብሔር ቃል ካያችሁ ተወስዶበታል። የተወሰደው በመንደ ነው በወጥ። አሁን ያንን ደገመበት። አስቦ አቅዶ ደክሞ ለፍቶ መጥቼ ወሰድኩ ሲል በረከቱ ተወስዷል። አሁን ብዙ ሰዎች እዚህ ውስጥ አሉ። ይለፋሉ፣ ይደክማሉ፣ ይታገላሉ፣ ይጥራሉ፣ ነገር እጃቸው ላይ አልገባ ያለ። ዛሬ እግዚአብሔር ምስክሬን ጌታ እንደዚህ ብሎኛል፣ የሚታመያውያን መንፈስ እግዚአብሔር ይመታዋል። ወይኔ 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 ከፋርግችን ዛሬ እናገራለሁ። እየለፋችሁ እየታገላችሁ በረከቴ ጋር ደረስኩ ስትሉ ከእጃችሁ የተወሰደ የናንተ ነገር በዚህ 3 ቀን በብዙ ምርኮ ይመለሳል። በብዙ ምርኮ ይመለሳል። እስቲ አጠገብ ያለውን ገፋርግና ዛሬ በለው እስቲ የሰራዊት አምላክ እግዚአብሔር በለው ያንተ የሆነውን ነገር ወደ እጅ ያስገባል በለው። አረ በኢየሱስም አላውቅም። ዛሬ ለሆነ ሰው ቀባ ተለቀቀ። ለሆነ ሰው በረከት ተለቀቀ። ቁጭ በሉና ስጡኝ እጆቻችሁ እንደዚህ። ይኸው አባ የጠበቀ ጉዳይ ነው፣ ያሰበው ጉዳይ ነው። በረከቱ የኔ ነው ብሏል። ግን የሚገርመው ወሰድኩ ሲል ይዞበት ሄደ። አሁን ብዙዎች አላችሁ በዌቲንግ እየተቀደማችሁ ያላችሁ፣ ስልክ ሲደወል ዋና እያወራችሁ መሀል የሚገባ አለ። አሁን በርካታ ሰዎች አላችሁ። እናንተ ትሰራላችሁ፣ በእናንተ ጉልበት ሌላው ይሄዳል። እናንተ ትለፋላችሁ፣ አገኘው ስትሉ ነገሮቻችሁ ይወሰዳል። እግዚአብሔር ምስክሬን ዛሬ እንደዚህ ብሎኛል፣ ይሄ መንፈስ የሚዳማውያን መንፈስ ነው። ሲዘራ የማይኖር፣ ሲኮተኮት የማይኖር፣ አረም ሲነሳ የማይኖር፣ የመሰብሰብ ጊዜ መጥቶ የሚቀማ እግዚአብሔር ዛሬ እንደዚህ ብሎኛል፣ ይሄንን መንፈስ ዛሬ እመታዋለሁ ብሎኛል። ጀለንዳ ሳካቲያናካ አጠገብ ያለውን ገፋር ግና ከዛሬ በኋላ በለው የሰራዊት አምላክ በለው እግዚአብሔር በለው በረከትን ይዞ ጤናህን ይዞ ሰላምህን ይዞ የከለከለውን በለው ዋና መንፈስ በለው ዛሬ ይመታዋል በለው። አረ በኢየሱስም ዛሬ ይመታል። ለዛ እኮ ነው ውጣ አለው እና እንደ አንድ ሰው አድርጌ እሰጣለሁ አለው። እነሱ አንድ ሰው አይደሉም፣ ብዛት አላቸው፣ ቁጥር አላቸው። ለካ ቁጥር የሚሰራው ሰማይ እስኪነሳ ድረስ ነው። ስማኝ፣ መተተኛ፣ ሟርተኛ ባንተ ላይ ፕሮግራም ማድረግ የሚችሉት እግዚአብሔር ከዙፋኑ እስኪነሳ ድረስ ነው። አሁን ዛሬ የምናገረው እንደዚህ ነው። እስከ ዛሬ ድረስ ነገርህን እየበላ ያለ አሁን ስሙኝ። ቆይ እኔ የክፍለ ሀገር ልጅ ነኝ፣ የሻሸመኔ ልጅ ነኝ። እንጨት አለ እንደዚህ አይነት እንጨት አባ ምስጥ የሚባል እንስሳት አለ። ምስጥ ሲበላ አይታወቅም፣ ግን ይበላል። አሁን ትልቅ የምትለው እንጨት ከጥቂት ጊዜ በኋላ በልቶ ሲወድቅ ታየዋለህ። አሁን ብዙ ሰዎች አላችሁ እዚህ ውስጥ፣ አታቁትም፣ ጤናችሁ ተይዟል። አታቁትም፣ በረከታችሁ ተይዟል። አታቁትም፣ ሰላማችሁ ተይዟል። እግዚአብሔር ምስክሬን ዛሬ ጌታ እንደዚህ ብሎኛል፣ ጠላቶቻችሁን በበረዶ እመታለሁ።
ወይኔ አዲስ አበባ ያስጠነቀን እግዚአብሔር ይመታልሃል። ዋጋ ያስከፈለን እግዚአብሔር ይመታልሃል። በረከትን ያዘውን እግዚአብሔር ይመታልሃል። አራጣ ገበ ያለውን ገፋርግና ይመታል በለውስቲ። ከዛሬ በኋላ በለውስቲ ተስማምተው አይቀጥልም በለው። አረ በኢየሱስ ስም ኢየሱስ ካንተ ጋር አለ። ኢየሱስ ካንቺ ጋር አለ። አጠገብ ያለውን ገፋርግና ዛሬ በለው። ነገር የሚመለስበት ታሪክ የሚቀየርበት ቀን ነው በለው። ዳዊት አማሌቃውያንን ቀጥቅጦ ጀብጀቦ በረከቱን እንደሰበሰበ ዛሬ እንደዚህ ብየናገራለሁ። እግዚአብሔር ምስክሬ እንደዚህ ብየናገራለሁ። ያለ ስማችሁ ስም የተሰጣችሁ ኤውላችሁ ነገራችሁ የተበላሸ ኢየሱስ ይያርሽ ምን አመጣሽ የተባልሽ አገልጋይ አገልጋይ ተላለ ምን አመጣ የተባልክ ዛሬ መልእክት አለኝ። እግዚአብሔር ለጣላት ይፈርድበታል ላንተ ይፈርድልሃል። አራጣ ገበ ያለውን ገፋርግና እግዚአብሔር እድል አለው በለው። ድገም እግዚአብሔር እድል አለው በለው። ስማኝ ይሳቅ እድል የለውም እግዚአብሔር ግን እድል አለው። ይሳቅ እድል የለውም እግዚአብሔር ግን እድል አለው። አንተ የኔ የምትለው ሰው እድል የለውም። በሩን ዘግቷል፣ ቢዝነስን ዘግቷል፣ ጤናህን አበላሽቷል። የማያልቅበት ግን ላይ አለ። ሸክላ ሰሪው ሸክላው በእጁ እንዳለ እንደወደደ አርጎ እንደገና እንደሚሰራ ዛሬ እንደዚህ ብየናገራለሁ። አበቃ ያላችሁት ጉዳይ እንደገና ይሰራል። ተዘጋ ያላችሁት ጉዳይ እንደገና ይሰራል። የመጨረሻ ያላችሁት ጉዳይ እንደገና ይሰራል። ለአንድ ሰው ዋና በረከት አሜን ሲል እጁ ገባ። አንዳንድ ሰው ተምሮ ይሳካል ይሳካል ከተማ ላይ ይሳካል ገጠር ላይ ይሳካል እርሻ ላይ ይሳካል ግን አንዳንዱ ተምሮ አይሳካም ሰርቶ አይሳካም እየለፈው አይሳካም። በዚህ ጉባኤ መካከል ቀድማታ እየሰራ እየለፋ ባዶ የሆነ ሰው አለ አለ እንዴ በልልኝ። እሺ እስከዛሬ ፈልጋችሁ ያጣችሁ በረከት አሁን ፈልጎ ያገኛ በልልኝ። አረ ከፋርክ ጅን በኢየሱስም ከፋርክ ወጆቹን በኢየሱስም ሀገር ቀይራችሁ ከተማ ቀይራችሁ ሰው ቀይራችሁ ያጣችሁት ያ በረከት እስከ ቤታችሁ ይመጣል። አሁን ስሙኝ ቆይ ቁጭ በሉ ቁጭ በሉ። አሁን ስማኝ አንዳንድ ጉዳዮች ካልነቃችሁባቸው ዋጋ ያስከፍሏችኋል። ስማኝ ስማኝ አንዳንዶቻችሁ አታቁም። አንተ ኢየሱስ ይያልክ እነሱ ሁሌ ጠራቸዋል አሁንም ደግሜ ጠራቸዋለሁ አዳልሞቲ ጨንገልበረኛ ሞሚና ሻንኩ ይያሉ። አንተ ጣዋ ተነስተ ኢየሱስ ጌታ ነው ማጁሪያ ጁማሪያ ስንትል እነሱ ጣዋ ተነስተው እንደ ጅብ እየተንከባለሉ እስከዛሬ ድረስ ምንድነው የኔ ጉዳይ ያላችሁ የቆማችሁ ሰዎች አላችሁ። አሁን እናንተ ያልገባችሁ ከጀርባ ግን የሆነ ነገር አለ። አሁን ስማኝ ቅድም ወንድሜ ያወራ ነበር መርከቢቷ ትናወጥ ታንኳ እንጂ ኢየሱስ ነበረበት። አሁን ኢየሱስ እነሱ የሚታየውን ውሃ በጆክ ያወጡ ይደፋሉ በባልዲ ያወጡ ይደፋሉ። ኢየሱስ ሲነሳ የመጣላቸው የተገለጠውን ውሃ አይደለም። ውሃው እንዲገባ ያደረገው ስውሩን እጅ ንፋስን ነው። አሁን ዘርጋችን ዛሬ እግዚአብሔር እንደዚህ ያደርጋል። እኛ ከተዘጋ በር ጋር እየታገልን ዘመናችንን አንጨርስም። በሩን የዘጋውን እንመታለን በሩ ይከፈታል። ወይኔ ከፋርክችን በኢየሱስም ዛሬ እንደዚህ ብዬ መናገር ፈልጋለሁ። መውጣት እየቻልክ መሄድ እየቻልክ ማገልገል እየቻልክ እግርህን ያዘ ሰንሰለ ዛሬ ይፈጠሳል። በኢየሱስም ዛሬ ይፈጠሳል። በኢየሱስም ዛሬ ይፈጠሳል። የሆነ ሰው እርምጃው ሲፈጠና ያለው የሆነ ሰው አገልግሎቱ ሲፈጠና ያለው የሆነ ሰው ነገሩ ሲፈጠና ያለው። አረ ከዚህ በኋላ በልስቲ ልቀቀኝ በለኛ። በኢየሱስም እግርህን ያዘ ይለቀሃል። ጤናህን ያዘ ይለቀሃል። ቢዝነስህን ያዘ ይለቀሃል። አረ ዘርጋ ዘርጋ ቁጭ በልና ዘርጋ ቁጭ በሉና ዘርጉ ዘርጉ ጆቻችሁ ስሙኝ ስሙኝ። ኢየሱስ ማን ነው? ኢየሱስ ማን ነው? ኢየሱስ ማን ነው? አንድ ወጣትና ናቢኒ ቶሎ በል ቶሎ በል። ይኸው እግዚአብሔር ምስክሬ የማይሆን ነው ነግራችሁ ዛሬ ቀደም ብያችኋለሁ። ከስድስት ሰው በቀር የሁላችሁም ታሪክ ይቀየራል። ናቁም እዚህ ጋር ሻርብ ያዘ ሴት ስጡኝ እስቲ ሻርብ ሴቶች ስጡኝ ከያዛችሁ ቶሎ በል እስቲ እኔ ወርወር ተባረክ። ቆይ ካንቺ ነው ጸሎት ምን ጀምሩ ስሙኝ። ኢየሱስ ማን ነው? ኢየሱስ ማን ነው? አባ እንዲህ ብሏል። አንዳንዱ ይሰራል አይሳካለትም፣ ይደክማል አይሳካለትም፣ ይሮጣል አይሳካለትም። አሁን ስማኝ
ተመልከቱ እህትም ቢት ነው እነን ሰምታችሁ እቤት ከገባችሁ መቁጠር ነው የሚጀምሩት መቁጠር ነው የሚጀምሩት ስማኝ ይሄ ልጅ እግር አለው የለውም እግር አለው የለውም መሄድ ይችላል አይችልም አሁን ግን ተራመድ እስቲ ይችላል ተይዟል አይደል ተይዟል አይደል እግዚአብሔር ምስክሬን እስከ ዛሬ ያዘ ዛሬ ተወጣሰ ወይኔ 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 እግዚአብሔር ምስክሬ ነው ቢዝነስን ያዘ ዛሬ ተወጣሰ ጤናህን ያዘ ዛሬ ተወጣሰ እስቲ ከዚህ በኋላ በል እስቲ እግርም ብድግ አርግና ልቀቀኝ በለኛ Velo sakatiana kabaha idanu subrajani amonte la annande sawach endezi ayne tamrat ihonal atagabi allon gafargna kazi bohala balo tafaqdollahal balo nigaro tafaqdollahal balo magalgal tichilalle balo masra tichilalle balo magba tichilalle balo nagaro hullu talaqwal balo and saw zallu ameni bal ihonilata ቁጭ ባሉ ቁጭ ባሉ ዘርጋጀኔ መጨረሻ ለሰማይ ማይቻለ እግዚአብሔር አጠገብ ያለውን ከፋርግና ከዚህ ቀን በኋላ በለው ትምብት ነው ንገረው ከዚህ ቀን በኋላ በለው ታቃለ እኩል ወጣ ማለት እኩል ታሸንፋለ ማለት አይደለም እኩል ተረገስክ ማለት እኩል ተጽኖ ታመጣለ ማለት አይደለም አንድ ጊዜ ዛራም ፋሬስም ተረግዘዋል ግን የሚገርመው ፋሬስ ልቀቀኛል እና ቀድሜ ወጣለዋል ዛሬ እግዚአብሔር የሚያደርጋው እንደዚህ ነው ቀደምን ካሉ ሰዎች ያስቀድማል አጠገብ ያለውን ከፋርግና ከዛሬ በኋላ በለው ፊኮ ሰከቴ ከዛሬ በኋላ በለው እግዚአብሔር አምላክ በለው ይሄንን ያደርጋል በለው በኢየሱስም አባት ያላየውን ክብር አንተ ታያለህ ወንድም ያላየውን ክብር አንተ ታያለህ አጃሊ ሮፋኒያ ካባሃዲጋ ሄይ ስለዛ ጠገብ ያለውን ከፋርግና ከዚህ በኋላ በለው ብትሰራ ይሳካልሃል ብታገለግል ይሳካልሃል ብትነግድ ይሳካልሃል አባ ዛሬም የሆነው እንደዚህ ነው ዛሬ የመጡ ሰዎች ለበርካታ ሰዎች ያለቀ ደብዳቤ እጃችሁ ሃሌሉያ ናነ ቢብሩሚየ እሺ ሁለት ሐሳብ ተናገረ ከዛ በኋላ መጸለይ ጀምራለሁ እሺ አንተ የኢትዮጵያ ምድር አስቸጋሪ ምድር ሆኗል በጣም በአንዳንድ ቦታ ላይ ሟርተኛ በስቷል በስቷል ደጋሚ በስቷል በስቷል ለአንዳኑ አከራዩ ራሱ ቀላቢ ነው ቀላቢ ነው ብዙ ጉዳይ አለ ሁለተኛ ነገር በጌታ እንኳን ሆኖ ደሞ አንዱ በአንዱ ለክፉ ይሟርታል ይሰራል ያሟርታል በላም የሚባለው ሰው ሁለት መታወቂያ አለው በላም የቢኦር ልጅ በላም ሁለት መታወቂያ አለው የመጀመሪያው መታወቂያ መጥቶ የሳፎር ልጅ ባላቅ እርገምልኝ ብሎ ሰዎችን ሲልክበት ገብቶ እንደዚህ አለ አምላኬን እጠይቃለሁ አለ አምላኬን እጠይቃለሁ የሚለው የሰራዊትን አምላክ እግዚአብሔርን አይደለም የራሱ አምላክ አለው የሚገርመው የራሱ አምላክ አለው ይሄ ሰው ግን የራሱንም አምላክ ብቻ አይደለም ወደዛም ለመጠጋት ይሞክራል ለዛ ነው የራሴን አምላክ እጠብቃለሁ ሲል የህዝቡ አምላክ መጣ ስማኝ ስማኝ ዛሬ መልእክት አለኝ ዛሬ መልእክት አለኝ እንደ ሟርታቸው እንደ ድግምታቸው እንደ ንግግራቸው ቢሆን እኛ ዛሬ በፌስታል ተቀብረናል እየሰማይ ነው አይደለ በፌስታል ተቀብረናል እንደ ንግግራቸው ቢሆን ግን እግዚአብሔር ጣልቃ የገባ ለእስራኤል ጣልቃ የገባ አምላክ ዛሬ ላንተና ለቤትህ ጣልቃ ይከባል ላንቺና ለቤትሽ ጣልቃ ይከባል አጠገብ ያለው ከዚህ በኋላ በለው ጀፈንጤ ሟርት በለው እግዚአብሔር አምላክ በለው ያፈርሳል በለው ያዛብን ሟርት በለው እግዚአብሔር አምላክ በለው ያፈርሳል በለው ነፃ የወጣ ትውልድ ጮህ አሜን ይበለኛ ሃሌሉያ የመጨረሻ አንድ እሺ ዳዊትና ጎልያድ የታወቁ ጠላት ናቸው የታወቁ ጠላቶች ናቸው ጎልያድ ዳዊትን ይፈልጋል እውነት ነው ዳዊትን ጎልያድ ይፈልጋል አዎ ሳኦልም እንደዛ ነው አዎ ጎልያድ ሲነሳ ዳዊት አልተገረመም አልተገረመም በሳኦልም ብዙ አልተገረመም አልተገረመም ለመጀመሪያ ጊዜ ጫማ አልቆ ያለቀሰ እስከ ተራራ የሄደው ብቻንም በልጁ ጉዳይ የገዛ ልጁ በተነሳበት ጊዜ ዳዊት መቆም አልቻለም አልቻለም ለካ የገዛ ሰው ሲነሳብ ያማል ያማል
አይቻልማ ከውስጥ ነው የሚወጣው ከውስጥ ነው የሚወጣው የራስህ ሶስ ይነሳ ከውስጥ ነው አይቻል ወንድም ሲነሳ ይከብዳል ወንደኛ ሲነሳ ይከብዳል አብሮ የበላ ይከብዳል አብሮ የጠጣ ይከብዳል አብሮ የሚያገኝ ይከብዳል ያማል ያማል በዚህ ጉባኤ የተጎዳ ሰው አለ አለ እንዲህ ብለህ አውጅልኝ እሺ ከዛሬ ጀምሮ በራስህ ሶስ መጎዳት በቃ ብለልኝ ከፋርግ ጀነስቲ ከፋርግ ጀነስቲ ኢየሱስ ጌታ ነው የሚገርመው አራት አመት ሰልጥኖ ዳዊት ሳይውቅ በራሱ ፖለቲካ በራሱ ያመራር ሂደት መከላካ ያሉትን ሰራዊቶች ሁሉ ወስዷል ማን ልጁ ማን አበሰለው አሁን ዳዊት ተስፋ ቆርጧል ነገሩ አብቅቷል ሳይውቅ ለካ እንደነገ መፈንቅለ መንግስት ሊታወጅ ነው ዳዊት ከወንበሩ ሊወርድ ነው የሚገርማችሁ የአበሰለም አማካሪዎች ተራ አይደሉም እና አኬጦፌልን የሚያካክሉ የሚፈሩ ጀግና ሰዎች ናቸው ግን የሚገርመው እግዚአብሔር ማታለ ጣልቃ ገባ ዛሬ የምናገረው እንደዚህ ነው የኔ ያላችሁ ሰው እየጎዳችሁ እስከዛሬ ድረስ የደረሳችሁ ሰዎች እግዚአብሔር ከዛሬ ጀምሮ ከቤታችሁ ያጠፋላችሁ ወይኔ አጠገብ ያለውን ገፋርግና ከዚህ በኋላ በለው እግዚአብሔር አምላክ በለው ደግሞ እግዚአብሔር አምላክ በለው ከኔ ዙሪያ በለው ዛሬ በለው ይበትናል በለው ዘርጋጅን ቁጭ በልና ዘርጉ የመጨረሻ ቁጭ በልና ዘርጉ ዘርጋጅን እንደዚህ ከፋርግ እንደዚህ እንዲብየ ነው የምናገረው ይሄ መጨረሻ ቃል ነው ስሙኝ የመጨረሻ ቃል ነው ስሙኝ የዳዊት ጣላቱ አባ ሌላ አይደለም ኤልያብ ጣላቱ ሆኖበታል ሳማ ጣላቱ ሆኖበታል የገዛ ወንድሙ ነገር ሁሉ ባዶ ሆኗል የልብን ክፋትና ቃልን የሚሉት ፊሊስጤማውያን አይደለም ወንድሞቹ ናቸው ይሄ ልጅ ይሄ ሰው ወጥቶ ለማውራት አይችልም ነገር ሁሉ ግራ የገባው ሰው ነው ከጫካ የመጣ እንጂ ዕውቀት ያለው ሰው አይደለም ግን እግዚአብሔር አብሮታል ታጋለ ለካ ዕውቀት ካላቸው ስልጣን ካላቸው ሰዎች እግዚአብሔር አብሮት ያለ ይበልጣል አሁን ስማኝ ከዚህ ሰዓት ጀምሮ የሚሆነው እንደዚህ ነው ተቀበለኝ ይሄን ቃል ከፍ አድርግና እጅን ተቀበለኝ ይሄን ቃል ከፍ አድርግና እጅን እግዚአብሔር ዛሬ እንደዚህ ያደርጋል ያንተን ነገር እየበሉ ወዳጅ መስለው ጣላት መስለው ያንተ መስለው የግል መስለው አማካሪ መስለው አለውልህ ይያሉ ከስር እየበታተኑ ያሉ ቆይ እየበታተኑ ያሉ በዚህ ሲታዩ በግ የሚመስሉ በዚህ ተኩላ የሚመስሉ እግዚአብሔር ዛሬ እንደዚህ ብሎኛል ሁለት መታወቂያ ከዛሬ በኋላ አይቀጠልም ሁለት መታወቂያ ከዛሬ በኋላ አይቀጠልም እስቲ ከዛሬ በኋላ በልስቲ እግዚአብሔር አምላክ በልስቲ ይበትናችኋል በል በኢየሱስም ከቤታችሁ ይበተናሉ ከቢዝነሳችሁ ይበተናሉ ከጤናችሁ ላይ ይበተናሉ አሁን የሚሆነው እንደዚህ ነው እግዚአብሔር ሌላውን ተው የራስህ የምትለውን ተው ጣላትን ከዚህ በኋላ ወዳጅ ያደርግልሃል ስለዚህ አጠገብ ያለውን ከፋርግና የጉዳት ዘመን በቃ በለው የኪሳራ ዘመን በቃ በለው የሐዘን ዘመን በቃ በለው ከዛሬ በኋላ በለው የመጨረሻ ይሄ አይን ብዙ ነገር ያያል ይሄኛ አይን ይሄን አይን ዛሬ ተውት የውስጥ አይን አለ እግዚአብሔር ጣላቶቻችሁን ወዳጆቻችሁን የምትለዩበት ውስጣዊ አይን ዛሬ ይከፍትላችሁ ሃሌሉያ አሜን እስቲ ሁለት እጃችሁን በደም ከፋርጉ ሁለት እጃችሁ ከፋርጉ የዛሬ ዋና ሐሳብ እንዴ የምንነው ከለፋችሁበት ከደከማችሁበት ከቆያችሁበት ከዛ ከተማ ከዛ ሀገር ከዛ ቢዝነስ ከዛ ትዳር ከዛ ራይ በኢየሱስም ባዶ እጅ አትወጡ ሁለተኛ ከሟርተኛው ያድናችኋል ከጴንጤ ሟርተኛው ያድናችኋል ውጭ ካለው ሟርተኛው ያድናችኋል አብሮ ያገለግለ ክቡ ከሚያራ ሟርተኛው ያድናችኋል እግዚአብሔር ያድናችኋል አሜን እግዚአብሔር ያድናችኋል አሜን ሶስተኛ ነገር በራሳችሁ ሰው ተቆርጣችሁ ከሆነ yes የምታቆሶ ወዳጅ የሆነ ጓደኛ የሆነ በሰብ የሆነ ምትወደሶ ጎርቶ ከሆነ ዛሬ ጌታ ይልብሎኛል አሜን ከዛሬ ማታ ጀምሮ በራሲ ሰው መጎዳት በቃ አሜን ሐዘን በቃ በቃ ክሳራ በቃ በቃ ለቅሶ በቃ በቃ ኢየሱስ ጌታ ነው አሜን አንሶ አንደስ እጅ አወዛ አወዛል
ደስ ዘይ